ህብረት ማለት ምንድን ነው እግዚአብሔር ለሰው ራሱን የገለጠበትን ብርሃን ማግኘት ማለት ነው ምክንያቱም ፈላጊ ወይም ራሱን ገላጭ አባት ነው እኛ ፈልገ ነው ያመጣ ነው አባት የለንም የወለደን ያስገኘን እሱ ነው ራሱንም እንድናቀው ራሱን ለእኛ ያቀረበው እግዚአብሔር ነው አቬለብል ያደረገው ራሱ ነው ሳንጠይቀው ና ብለን ሳናለቅስ ለእኛ አስፈላጊ ነው ለእኛ ህይወት ነው ስለዚህ እግዚአብሔር ራሱን ለእኛ ገልጧል ራሱን አቅርቧል ሰው ማወቅ ያለበት በምድር ላይ እግዚአብሔርን እንደሚጎትት ሳይሆን ራሱ እግዚአብሔር አንተን እኛን ፈላጊ እንደሆነ ከእኛ ጋር ራሱ ቅርብ እንደሆነ ከዛም ደግሞ ራሱን ያቀረበው እንደ ቀጪ እንደ ሩቅ አምላክ ሳሆን እንደ ወላጅ አባት ነው ስለዚህ ማንም ሰው በህይወቱ እግዚአብሔር ሚስ ማድረግ አይችልም ምክንያቱም እግዚአብሔር የወለደውን ስለማይረሳ እንኳን ቸርች መተን አደለም ከሱ ርቀን እንኳን ከእግዚአብሔር ሩቅ አይደለንም ለምን ከያለንበትም ሰብስቦ ወደ ቤቱ የሚያመጣን ማን ነው ፈላጊ እሱ ነው ስለዚህ ወንጌላዊና ፓስተር እንደፈለጋቸው አታስቡ ኢንስፓርድ አድርጎ ወደ እናንተ የተንቀሳቀሰው ጋድ ነው አባት ነው አባት ካልመጣ ማንም ሰው ስለ እናንተ ሊያስብ አይችልም እኔ በማንነቴ ስለ እናንተ ላስብ አልችልም ምክንያቱም በዚህ ቦታ ላይ የምቀናውም የማገለግለው በተሰጠኝ ቅናት ነው በተካፈልኩበት በዛ መንፈስ ነው ይህንን መልካም ሀሳብን የሚያስብላቸው እግዚአብሔር ፖል ለዚህ ነው በእግዚአብሔር ቅናት ምን አደርገላችኋለ ይህንን አይነት የእናንተ ለውጥ ዲዛይር እንዳደረግ በእኔ ውስጥ የሚሰራው ማ ነው ራሱ እግዚአብሔር ስለዚህ ሰው የእግዚአብሔር እጥረት የለበትም እግዚአብሔር ላያቅ ይችላል እንጂ ወላጅ አባቱን ላያቅ ይችላል እንጂ እግዚአብሔር ራቀው ሰው የለም በያለበት ቦታ መተን ተቀድሰን ጽምፀሉ ተወድገን የሆነ ጨለማ ውስጥ ገብተን ሜቴት አድርገን የምናገኘው አይደለም እግዚአብሔር የትኛውም ቦታ ላይ ሰው የታለበት ቦታ ላይ ይገኛል የትኛውም ቦታ ላይ ስለዚህ ማንም ሰው እናንተ በምትገኙበት ስፍራ ላይ ሊገኝ አይዘገንነውም ለምን እንዳንተ ካላችሁበት ቦታ ላይ በላይ ስለ እናንተና ስለ እኛ እግዚአብሔር ዋጋውን ስለሚያቅ ማንነቱን በደንብ የማይረሳ እውነተኛ ስለሆነ እኛ ራሳችን ባናቅ እሱ እኛን ያውቀናል ስለዚህ በሁሉ ቦታ ላይ ጸጋውን ሰንቶ የምንድንበትን ብርሃን ሰጥቶ ወደዚያ መጣን እግዚአብሔር ነው ስለዚህ በጣም በሃይማኖት ሳቢ ውስጥ ስትመለከቱ ግን አንድ ነገሮች አሉ። እግዚአብሔር የማይፈልግ ሰው ደግሞ እግዚአብሔርን ምን አድርጎ ተግቶ ፈልጎ ምን የሚያደርገው የሚያገኘውና እግዚአብሔርን ለውጦ ጸልዮ ለውጦ እግዚአብሔርን አሻሽሎ በእግዚአብሔር የሚባረክ አይነት ሜንታሊቲን ያለው ስለዚህ እግዚአብሔር የማይገኝ የማይፈልግ ግን ተነሱ ፈልጉት ዘንበል እንዲልላቸው ፊቱ እንዲያበራላችሁ በቃ ምናልባት ምናም ተብሎ ይናል ስለዚህ ማንም ሰው በሃይማኖት እሳቤ ውስጥ እግዚአብሔር አባታችሁን ብታዩት ፈጽሞ እኛ ጋር መምጣት ምን ማድረግ የማይፈልግ ከዛ የሚደብረውን ሰው በምናምን መከራ ቋቋ እያደረግ እያሰቃየ ደስ ከሚሰኘው ጋር ደግሞ ጓደኛ ሆነ ብለን ነው የምናስበው ግን እንደዚህ አታስቡ እግዚአብሔር አባት የሁሉ ሰው ጓደኛ ነው የሁሉ ሰው አባት ነው የሁሉ ሰው አገልጋይ ነው ስለዚህ እግዚአብሔርን ስታስቡት እግዚአብሔር ላንተና ለእኔ እጅግ ቀላል በየትኛውም ቦታ ላይ አቬሌብል ነው ስለዚህ በእግዚአብሔር መገልገል ለሰው ብርቅ አይደለም ሰርፕራይዝ አይደለም የሚገባን ነው ከዛም ደግሞ ሰው ሁሉ ከእግዚአብሔር ያገኘው የሆነ በቃ ወይኔ የማይገባኝ ነው ብሎ እንዲያጋንንና እንዲያካብር ሳሆን ነውን ሁሉ የተገባን ነው ከእግዚአብሔር የተቀበልነው ነገሮች ሁሉ ምንድናደረው የተገባንን እኛ ልንሆነው የሚገባን የሆነውን ነገር ደግመን ያጣነውን ነገር በክርስቶስ በኩል ደግሞ በፊት የነበረንን ደግመን በክርስቶስ በኩል ምን አርገነዋል አግኝተነዋል ስለዚህ ከእግዚአብሔር የተቀበልናት ነገሮች ሁሉ አዲስ ነገር አለችም በክርስቶስ በኩል ቀድሞ እኛ የኛ ነበረ ተተነው የለን ነበር ደግሞውን ወደ ታውነው ወደዛ ክብር በክርስቶስ በኩል ምን መልሶናል እና የማይገባኝ ነው የሰጠኝ እኔ እንደዚህ ያለበርኩ እሱ ጋር እንደዚህ ያደረገን ብላችሁ አታስቡ ያገኘሁት ምን ያደረገኝ ነው የተገባኝ ነው በቀኝ መቀመጥ በአባቴ ቤት መኖር በሁሉ ነገር ላይ ይሄ ተፈጥሯዊ የኔ ማንነት ነው ስለዚህ ይህን ማወቅ በጣም መልካም ነው ስለዚህ በዚህ ቦታ ላይ በክርስቶስ በኩል አሁን የወንኩትን የራሴን ማንነት ደግሞ ነገር ማወቅ ሁለተኛ ለአንድ ክርስቲያን ጤናማ አሳሰብ ነው ብለን አሰብላል ማለት ከዛም በኋላ ደግሞ በዚህ ጋዱ አለም ደግሞ ስንኖር ከዛ መንፈሳዊ የሆኑትን ነገሮች ደግሞ ኤክስትራክት እያደረግን በተፈጥሮ ህይወት ላይ እንዴት አፕላይ ማድረግ እንደምንችል እንደምንጠቀመው ደግሞ ይህን ማወቅ ለአንድ ክርስቲያን በጣም ወሳኝ ነው አይደለ ምክንያቱም መንፈሳዊ ነገር ተንጠልጥሎ የሚቀር ነገር የለም ሁሉ ወደ ህይወት ምን ያደረጋል ማለት ይገለጣል ስለዚህ እግዚአብሔር እንዴት በእኔ ህይወት ውስጥ በእኔ ኑሮት ውስጥ የአባቴ የሆነውን ነገር መጠቀም እንደምንችል እንዴት ይህንን ነገር እንጆይ ማድረግ እንደምችልበት እንዴት ህይወቴን ማሻሽል እንደምችልበት የሚያስችሉኝን ጥበብን ማወቅ ብለን በእነዚህ ሰፋ ያለ ትምህርቶችን እየተማርን ያለ ነው ማለት ነው ስለዚህ እነዚህ መሰረታዊ ሀሳቦች ላይ መሰረት አድርገን እየተነጋገረ ነው በጣም ብዙ መልካም ነገር ተካፍለናል ማለት ነው ዛሬም ደግሞ ትንሽ ሀሳብ ነው ማካፍላችሁ የምንፈልገውን ነገሮችን ሁሉ የምናገኘው እንዴት ነው በጣም በጣም ወሳኝ ሀሳቦች ነው የምንነገረው ማለት ነው በእርግጥ ብዙ ጊዜ እንደዚህ እንላለን ማለት ነው ከውስጥ ወደ ውጭ መኖር የሚል ሀሳብ አለ ብዙ ጊዜ የሚናገር ይሄ ከውስጥ ወደ ውጭ መኖር የሚባለው ትምህርት ትምህርት አይደለም ኦ ብለን አውቀ መጽፈ ነው ምንሄድ ሰው ሲፈጠር እንዲኖር ተደርጎ የሰው የአፈጣጠር የህይወት ዘይቤ ነው ወደዳችሁም ጠላችሁም ሰው የሚባለው ነገር የሚኖረው ከውስጥ ነው? ወደ ውጭ ተማረውም አልተማረውም ተማራችሁም ተሰበካችሁም ማልተሰበካችሁ መጀመሪያ ህይወትን የምትኑሩት ወይ ዛሬ የደረስንበት ያለንበትን የወሰንነውን ውሳኔ አሁን የተገኘንበት ብሎ ነገሮች ሁሉ በአጋጣሚ የተከሰተ ይመስለናል እንጂ በአጋጣሚ የተከሰተ ነገር የለም ቀድሞ እኛ ውስጥ የነበረን ነገር ነው ዛሬ ምን ያደረገው በአካል ምን ያደረገ ነው የተገኘ ነው ስለዚህ ከውስጣችን ያልተቀመጠን ያላየነውን ነገር በስጋ ዓለም ላይ አድርገነውም ተገኝተነውም አውርተነውም አናቀው ለምን ሰው ልጆች ሁሉ ወደ ጋዱ ዓለም የሚገልጣቸው ማንኛውም ነገሮች ሁሉ ከመሆናቸው ከመደረጋቸው በፊት በሰዎች ምንድ ነው ውስጠኛው ሰውነታቸው ላይ ምን ያደርጉ የሚታዩ የሚታወቁ ፊል የሚደረጉ ነገሮች ናቸው ወደዚህኛው ዓለም አድርገነው የተገኘ ነው ማለት ነው ስለዚህ ይሄንን ነገር እግዚአብሔር እንደዚህ እንድኖር አድርጎ መስል አደረገ ነው ማለት ነው ስለዚህ በውስጣችን ሳይገለጥ በውስጣችን ሳይታይ ኖረንበት ያለ ነገር ይመስለናል እንጂ ፈጽሞ ከዚህ ህግ ውጭ የሚኖር ማንም ሰው የለም ከዛ ይህን ከሆነ ይህን ስርዓት የሰው ልጆች የሚኖሩበት ነገር ስለሆነ ልንገራችሁ እኛ የራሳችን ኔቸር ስለማናቅ ነው ወደው ሰይጣንም ራሱ በጉልበቱ ሳይሆን በእኛ ኔቸር ተጠቅመው ነው የእኛን ህይወት ምንም የሚያደርገው የሚያበላሸው ምክንያቱም አምኖ አይቶ በመንፈሳዊ ዓለም ያለውን ነገር ጎትቶ ወደ ጉዙ ዓለም ማምጣት የሚችል ከፍጥረት ሁሉ ሰው ብቻ ነው ስለዚህ ሰው ላይ እንደዚህ የሚታዩት ነገሮች ሁሉ ከምንድን ነው ከማይታዩት ይባለው ከንፋስ አይደለም ከማይታየው ሰው ማለት ነው በሰው ልብ ውስጥ ምን አድርገው ማለት ነው የነበሩ ማለት ነው ስለዚህ እግዚአብሔር የሚታዩትን ነገሮች ሁሉ ያመጣው ገንዳው ከማይታየው ማንነቱ ነው እንጂ ከነፋስ ወይም ደግሞ ምንም ከማይታየም አለም መጡ አልተባለ ስለዚህ ሁላችንም ይህንን ነገር ስለሚያቅ ሰይጣንም እንግዲህ እንክርዳድ ነው ሊዘራ የመጣው አያችሁት የእኛን ልብ የእኛን ፍቃድ ሳያገኝ እኛን ያጠፋው ጥፋት የለ መንካትም አይችልም ሁለንተናችንን ለመስረቅ ሲፈልግ የመጀመሪያው አክሰስ ማድረግ የሚፈልገው ቦታን ማግኘት የሚፈልገው የማንን ልብን ነው ማለት ነው የሰውን ልብ ነው ለዲያብሎስ ስፍራን ምንድ ነው አትስ የትኛው ስፍራ ጓዳችሁን ነው ሳሎናችሁን ነው ቸርቻችንን ነው አሁን ጣ በቃ አካባቢ አይደረሰ የሚባለው ምንም አካባቢችን ቢገኝ አላገኝ አደለም ለውጥ የሚመጣው ኢቨን ዛሬ እዚህ ቦታ ላይ እንዳይገኝ የሚከለክለው ነገር የለም ስለዚህ መንፈስ ቅዱስ ያለበት ጉባ ያለበት ጌጣን አይመጣም ይባላል ማለት ነው ጌታ ኢየሱስ ክርስቶስ ጋር ራት በልታ ቁጭ ነው ከኢየሱስ በላይ ፕረዘንስ ያለው የለም እንደ ምናምን አይባልም ነው ዋናው እራት መብላቱ ቤት ጓዳ መገኘቱ አይደለም ችግር የሚፈጥረው ማለት ነው ችግር የሚፈጥረው የትኛ ጓ በአንተ ልብ ውስጥ ምን ያ ሲገኝና አንተ የነገረህን ነገር ስታየው አንተ የነገረህን ነገር ስታስበው እሱ የነገረን ነገር በአንተ ልብ ውስጥ ቦታ ካገኘ ያ ነው ከባዱ ሞት የሚባለው ማለት ስለዚህ የምንፈልገውን ነገር ለማግኘት ስንፍል ከእኛ ውጭ ባሉ ነገር ላይ መዳከር የለብንም ማለት ነው የምንፈልገውን ነገር ለማግኘት እኛ ሳናየው የሆነ ነገር ይመጣል ብለን ብናለቅስ ብንጮ መቶ ዓመት ጊዜ ብንወስድ የምንኖረው ልባችን ውስጥ ያለውን ነው ስለዚህ ነገሮች ሁሉ የመጀመሪያ እንዲመጡልን ካስፈለገን የምንፈልጋቸውን ነገሮች ሁሉ ማስቀመጥ ያለብን በምንናችን ነው በልባችን ውስጥ ነው ወደ መጀመሪያ ወደ ልባችን ነው መግበጥ አለበት ለዚህ ነው መዳን የሚባለውን ነገር እንኳን እግዚአብሔር ሊሰጠን ስፈልግ በተገኘንበት ቦታ ላይ ክንፋችን ይዞ ወደ ሰማይ አልወሰደንም ለምን መዳን የሚባለውን ነገሮች ሁሉ መቀበል የምትችለው በልብ ስታምን እንደሆነ ያውቃል አደለም የምትሰበኩት ምንድን ነው ማትረው ይሄንን ነገር በልባችሁ ምን እንድታደርጉት እንድትቀበል ማንም በልቡ አምኖ አረ የሚለው ያ ማለት በልቡ ያንን መዳን አይቶ እግዚአብሔርን ፍቅር አውቆ ያንን ነገር በልቡ ተቀምጦ ከዛ በኋላ ያ የሞላውን ነገር ምን ያደረጓል ማለት ነው ይቀበለዋል ተቀበለው የሚባለው በልቡ ላይ ሲቀመጥ ስለዚህ ሁላችንም በህይወታችን ውስጥ ካሉን ቀድሞ ከኖርንባቸው ማንነት አሁን የምንጠፋባቸውን የምንወድቅባቸውም የምንጨቀጨቀ ትዳራችን ምን ቢዝነሳችን ምን በጠበጥ ሪሌሽንሺፓችን የምን ነገር ሁሉ ከኛ ውጭ ያሉ ችግሮች ሳይሆን እኛ ልብ ውስጥ ያሉት ነገሮች ናቸው ስለዚህ ሰው ኑሮውን ከመቀየሩ ውጫዊ ነገሮችን በቀለም ከማ ድኩየር ከማረጉ በፊት ውጫዊ ነገሮች ላይ ዋጋ ከመክፈሉ በፊት መጀመሪያ ማጥራት ያለበት ምን ነው ማጥረብ ውስጥ ስለዚህ ዛሬ ውስጣችሁ ላይ የምትፈልጉትን ነገር መትከል ከቻላችሁ ከዛ በኋላ ሳታስቡት ነው እነዛ ነገር ጋር ምን የምታደረጉት የምትገሉት ስለዚህ ጤንነት አካል ላይ በመታከም አይመጣም ጤንነት በልብ ይተከላል ይህንን መርብ እናቅ የበሽታ አለም ውስጥ ብንገኝ በሽታ ሊዘን አይችልም ለምን በሽታን ሁሉ ሊያድን የሚችለው መንፈስ ወይም እውቀት መተከል ያለበት ምናችን ነው ማትረው ውስጣችን ቃሌን ወደ ቃሌ ጆረን ምን አደረገ አዘንብል አደ ከይታ ምን አታርቀው አለ በልብ ምን ይላል ጠብቀው ለሚያገኘው ምንድን ነው ፋውስ ለመላው አካል ምንድን ነው ጤንነት ያ ማለት ጥቅሱን አይደለም እኮ ምሳሌ 24 ቁጥር ምናምን ብዙ እናቀዋል ብዙ አመጠቅሰንዋል ጠቅሱም አይደለም የሚለው በቃ አንተና እኔ በሁሉ አቅጣጫ እግዚአብሔር ለእኛ ያየውን እግዚአብሔር ለእኛ የሚያውቀውን እውቀት የራሳችን ብናደርግ ማለት ጤናማ እንደሆነ በውስጣችን ጤንነት የሚለውን ሀሳብ መሰረት አድርገን ከተከል ነው ከዛ ሀሳብ ውስጥ አካላችንን ሂል የሚያደርግ የሚፈውስ አቅም ሁለ ጊዜ ምን ያደርጋል ይፈልቃል ለምን ልባችን ውስጥ የሌለውን ነገር ወደ ገአዱ አለም ሊገለጠ ስለማይችል እኛ ግን ፈውስን በሆነ ሚራግር ከውጭ የሚልጠፍብን ይመስልናል ከሆነ ነገር የምናገኘው ይመስልናል በእግዚአብሔር እውነት በልባችን ውስጥ እንዳለ ካወቅ ነው የፈለገ የበሽታው ድግሪ ኮሮና ባል ካንሰር ይሆን ምንም ሆን ምንም አይታወቅም ለምን ኃይሉን ካገኛችሁት ምንም ስም ሊቋቋማቸው አይች የፈለገ ቢሆን ለምን ዋናው ግን ልባችን ሳይለወጥ ልባችን ይሄንን ሳያው ግን የፈለገ ቢሆን የፈውስ ጥቅስ ብናነብ በቃ ወይኔ ብለን እንቁለጨለጫለን ብናገኘው ብለን እንመኛለን እንጂ አናየውም ስለዚህ ዛሬ የመጀመሪያው ጤንነት ከውስጥ ነው ምን የሚያደርገው ማለት የሚፈልቀው የልብ አርለ ደስታ ያጥንት ምንድን ይላል ጠገን ነው ሁለም ተማን የሚፈውስ አቅም እናንተ ውስጥ አለ ስለዚህ ይሄንን ተከሉት መጀመሪያ ግን የሆነ ዱቡዳን እንዲመጣላችሁ የምትፈልጉ ሰዎች ተሳስታችኋል ማለት ነው ዱቡዳው ሌላው ነገር ነው ዱቡዳ የሚለው ከውጭ ሳሁን ከልባችሁ ባያችሁት ነገር ነው ማለት ስለዚህ ዛሬ የምንፈልጋቸውን ነገሮች ሁሉ በሆነ ክስተት በሆነ ሰው እንደምናገኝ ከሰው ጋር አትደባደቡ ከሰው ጋር ማትቀያየሙ ከሰው ጋር ማታገሉ ከሰው ጋር አንዳች ነገር የለም ለሰው ለእናንተ የሚሰጠው ነገር የለም ሰውም ቢሰጣችሁ ቀድሞ እናንተ ልብ ውስጥ ያለውን ነገር ነው ኮንፈርም የሚያደርግላችሁ የእውነት ኦነስት ሆነን በራሳችን ብንመለከት የምናገኛቸው ችግሮች ሁሉ ሰርፕራይዝ አይደሉም ወደ ውስጥ ብትመለከቱ ቀድሞ እናንተ ውስጥ ምንድን ነበሩ ግን ይህን ስለማናቅ ነው ስለዚህ ልባችን ባጠራን ቁጥር ኑሯችን አጠራን ማለት ነው ልባችንን ባነፃን ቁጥር ውጫዊ ነገር ምን አነፃን ብዙ ሰው ደግሞ የሚያስበው ውጩን አንጽቶ ኢየሱስ ምን አለ ማለት ነው ውስጡን አለ ማጥራት ምን ያደርጓል ውጩ ምን ያደርገዋል ግን ውጩን ዝም ብሎ የሚያነፃ ሰው ግን ምንድ ነው በመቃብር ውስጥ እንዳለ ሰው ነው ማለት ነው በላይ በምነበረድነው ውስጡ ግን ብትከፍቱት ያለው ደስ የሚያስ ነገር አለ ልክ እነዚህ ከዛ ያ የተበላሸ ነገር ተመልሶ ውጩን ምን አደርገዋል ያበላሸዋል ስለዚህ ዛሬ በአንድ መንጻት ሁለንትና ማንጻት እንችላለን ስለዚህ በአይናችን ወይም በውስጣችን ያለውን እውነተኛ ሆነውን ነገር ማግኘት ከቻለን በአንድ እውቀት ትዳርን ቢሆን ለትዳር ለቢዝነስ ለቸርች የሚባል ነገር የለም ስብን ላይ ያለ ለውጥ በሁሉ ቦታ ላኛን ፍሬያ የሚያደረገ ነው ትምህርት ማንነታችንን በትክክል የምናየው ከሆነ ቤትኛም ቦታ ላይ የምናየው ነው የምኖሩ የማናየው ስለዚህ ለማየት ማለት ምንድን ነው በልባችሁ ተተክሎ እናንተ ፊል ወደምታደርጉት ደረጃ ወደምደርሱበት ደረጃ እስክትመጡ ድረስ ልባችን ውስጥ እውነትን ማስቀመጥ መማር መቻል አለብን ማለት በልቡ ውስጥ ሰው አምኖ እንደሚድን እግዚአብሔር ቃል ከመሰከረልን ከዚህ በላይ ምን ከዚህ በላይ እውነት ምን አለ ጌታ ኢየሱስ ይህንን ነው ማለት ይህንን ያስተማሩ ከምነግራችሁ ቃል እናንተ ምንድንናችሁ ችላል ንጹሐን የተባለው ጥቅስ ሰጥቷቸኋል የሚያነጻቸው ፒክቸራቸውን የለውጠላቸው ራሳቸውን በሃይማኖት በቤተሰብ በልምድ በተለያየ ነገር በሚያውበት ዓለም ላይ እግዚአብሔር ወደማያቸው እግዚአብሔር ክልል ውስጥ ራሳቸውን ገቡ ስለዚህ አሁን ሐዋርያት አሁን ስለ ራሳቸው ተናገሩ ቢባል አባት በሚያውቃቸው ቀት ብቻ ነው ስለራሳቸው መናገር የሚችሉት ስለዚህ ነጹ ማለት ይህ ነው ማለት ነው ያ ክደት ያሁሉ ፈረስትሬሽን ያሁሉ ቻሌንጅ የመጣው ከምንድ ነው ካዩት ነገር ስለሆነ ነው ስለዚህ ኢየሱስ ሰፕራይዝ አያደርጉትም ነበር ሲክዱትም ግራ ሲጋባቸው ምን ነው አጣቁ እሱ የሚለውን ነገር የማይረዱት ራሱ ሌላ ነገር ስለያቸው አብረው በአንድ መርከብ ውስጥ ቁጭ ብለው ሲናወጥ ሞትን የሚያውት ይሄንን ነው ምንም ነገር የለም እናንተ ማታሙ የተባለው ምንድነው ሰው በልብ ውስጥ የሌለውን ነገር ሊያምነው አይችልም እምነት ማለት ዛሬም ብቻ ነገህንም አፌክት ያደርገዋል ዛሬ እኮ ሰው የሚያምነው በዛሬ ብቻ ነገ ከችግር ተበድሮ እኮ ሞትን የሚያይሰዋለ እምነት ፊቸርንም በደንብ አድርጎ ምን ያደርጋል ማለት ያሳያል ለዚህ ነው ሞት አለው ዛሬ ምንም ችግር ቢኖርበት ግን በእምነቱ ከችግር ጋር ምን ማትረው ስትሮንግሊ ስትሮንግ የሆነ ኤክስፔክቴሽን አለው? ያንን ነገር ያለ ያንን ለውጥ ለማምጣት እምነት የሚተክለው ነገ ለሳው ምንድን ነው ዛሬ የምትድንበትን ራስን ነፃ የምታወጣበት እውነት የምታገኘው ከአባትህ ከእግዚአብሔር ነው ስለዚህ ያንተን የእኔም ህይወት ለውጥ የሚጀምረው ከምናችን ነው ማትረው በውስጥ ውጫችን ላይ ከምንታገሩ ትግል ሳሁን ከምንድ ነው ከልባችን ነው ስለዚህ አጥበቀ ልብን ምንድ ጠብቅ አጥበቀ ልብን ጠብቅ ማለት ምንድን ነው በቃ ጓደኛን ዘግቶ አላገኝም ብሎ በረዘግቶ ዘግቶ መቀመጥ አለ ወይም ደግሞ ጆሮ ሞባይል ማጥፋፍቶ ምናምን አይደለም ማለት ልብ ውስጥ እውነትን ማስገባት ከቻልክ ሌሎች ነገሮችም ቢኖሩ አንተ ምንድን ነው አትፈልጋቸው አንተ ውስጥ የሌለውን ነገር ልትሰባቸው አትችልም። ግን አንተ ውስጥ ያለውን ነገር ሳትቀይር በህግ መልኩ ሞባይልም አልፈልግም ሰው ቤትም አይድ ምትሄድ የሆነ ቀን ትቀመጣለ የሆነ ዓመት ላይ ሰባት እጥፍ ሆኖ ይነሳል ለምን በውስጥ ያለው ነገር ጊዜ ጠብቆ ፈንቅሎ መውጣቱ ስለዚህ ሰዎች አሁን ቸርች ላይ ሳይገባቸው ጥርሳቸውን ነግሰው ተቀደሱ የሚኖሩ ሰዎች አሉ በሆነ በአርባ አማታቸው በአምሳ ዓመታቸው ይፈነዳል እንዲ ይሁን ሁሉ አምኖ አገልግሎ እንዲጠስ ያኔ አያቀውም ለውጡ ልቡ ላይ ሌላ ነገር ነው ያለው ግን በቸርች በወንጌ ላይ በተለያየ ትምህርት ጥርሱን እነቅሷል ማት ከዛ ግን የተደበቅ በልብ ያለ ነገር ሳይገለጥ አይቀርም እንዳለው ኢየሱስ አንድ ቀን መቶ የዛ በአርባ ዓመቱ ቸርች የነበረ ሰውዬ በሆነ ቀን ከሳት በኋላ ቸርችን ሲሰድብ እግዚአብሔርን አልፈልግም ዜ ይሄ የደረጀ ጥላቻ ከየት መጣ ይህ የደረጀ ክደት ከየት መጣ በአንድ ቀን በከሳት በኋላ ሊፈነዳ ያቺ ፖንት ኦፍ ኮንታክት የሆነችበት ውስጥ ያለውን ነገር መክፈቻ ነው እንጂ ያ ሁሉ የመጣው ቀድሞ ምንድን ነበር በውስጣችሁ ባልና ሚስት መካከላዊ ችግር እንደዚህ በቃል ዛሬ መፋታት ብሎ አብረው ቸርች ጋር ተቃቅፎ ከመኪና ወርዶ መጥተው የሆነ ነገር ሲማጥ አልፈልግም አልፈልግም እዚህ ቤት አልኖርም የሚለው በዚች እንቅፋት ሊሆነ አይችልም ያቺ እንቅፋቷ ውስጡ ያለውን ነገር ምን ማድረጊያ ማውጫ ነች የተከፈተችው እንጂ ጥላቸው ቀድሞ ምን ያደረገ ነው ሰዎች ስለዚህ ነው ፌክ ሊያደረጉ ይችላሉ ውስጣቸው የሌለውን ነገር አብድዬ ወዳሉ ሊሆንዬ ግን ከሰዓት በኋላ ክደቱ ከሰላምታቸው ጋር ምንድነው ነው የማይገናኝ ሰርፕራይዝ አቱኑ? እውነተኛው ነገር እዚህ ጋር ልማት ነው እውነተኛው ነገር ያ ነው አንድ ሰው የተሰናገረው ምሳሌ ልንገራችሁ ማለት ሰዎች ለሚጠቅማቸው ነገር እጅን እየበላይ ነው ጥሩ ምሳሌ ስለሆነ ብር ላገኘ ነው ማለት ነው ደስ ይለኛል ብቻ ተረትመችኛለች ማለት ነው እና ስለዚህ ብዙ ጊዜ ሰዎች በውስጣቸው የሌለውን ነገር ሁሉ ድራማ ብዙ ነገር ቢኖሩትም ሊጸኑበት የሚጸኑት በውስጣቸው የሚያውቁትን ነገር ነው ለዚህ ዛሬ ከውጭ በእውቀት ደረጃ የምናውቃቸውን ነገር ብንወርቆ እንደኛ ታደለ ሰው የለም ነበር ለምን ብዙ እውቀቶች አሉ ማለት ግን ኑሮ የሚጀመረው ከምንድ ነው ከውስጣችን ከተከለው ነገር ስለሆነ ነው እዚህ ከውስጣችን የተዋደውን ነገር ደግሞ ለማየት ምን ማድረግ ከክራውድ ወተን ቁጭ ቁጭ በመት ራሱን የሚያዳምጥ ሰው እውነት ያለበት ደረጃ የሚያውቀው የዛን ጊዜ ማለት እዚህ ጋ በግርግር አም ብለስ አም ለማለት እኛ ስላለናቸው ትላላቸው ግን ሶፋ ላይ ቁጭ ብለ ሪች ነ ትላለ ወይ ቁጭ ብለ ፓስተር ሳይኖር ጓዳ ቁጭ ብለ ማንም ሰው ሳያነቃቃ ስለ ራስ ምን ስለ ራስ ምን ትናገራል ማንም ሰው የለ ስለዚህ እውነተኛው ነገር ስለ በውስጥ ምን የምታደርገው የምታውረው ነገር የንተ ፍጻሜ እዛ ነው እኔ ጌታ እየሱስ ጤነኛ ብሎኛል ሃሌሉያ ብሎ ማለት ነው ግን ውሸት ነው ይላል ውሸት ነው ጤነኛ አይደለም ለምን ትፈራል ለምን ነው ይህንን ነው አሁን ዓለም ላይ ያሉትን ነገሮች ሁሉ በቀላሉ ለማድረግ የቀለለን ለማሰብ የቀለለን ያንን ነገር ለማውራት ያንን ነገር ለመሆን የቀለለን በውስጣችን ቦታ ስላላቸው ብቻ ነው ስለዚህ ነው ዓለም የሆነ ነገር ይምጣ በዓለም ላይ በሰው ላይ በአንድ ግላይ ስፒድ ሆኖ ተቀባይነትን የሚያገኘው ለምን ዓለም የሚያወራውን ወሬ ለመቀበል የሚችል ልብ የተዘጋጀ ነው በውሽት የተሞሉ ነው ስለዚህ ዓለም ዘንድ ያለው ወሬ በሰው ዘንድ ቦታ አለ ለምን ያንዳንዳችን በዚህ ፍርዓት በዚህ ግራ መጋባት ውስጥ ቀድመን ያከማቸ ነው እውቀት ስላለ ያንተች ማድረግ ብቻ ነው ስለዚህ አድርጉ የምንለውን ነገር እናደርጋለን ማለት ስለዚህ ነው ኢየሱስ ክርስቶስ መጥቶ የሚጠቅመንን ነገር እየነገረን የሚጠቅመንን ነገር ማድረግ ያቃተን ልባችን ውስጥ ሌላ ነገር ስላለ ነው